ምዕራፍ 3 ድጋፍና አገልግሎቶች። እንደ ዳግም ሰፋሪ ስደተኛ በካናዳ ህይወትን ለመላመድ የሚረዳውትን የተለያዩ አይነት ድጋፎችን ያገኛሉ። የድጋፉ ምንጭ እንዳሉበት የዳግም ሰፈራ ፕሮግራም ይለያያል። አራት አይነት የዳግም ሰፈራ ፕሮግራሞች አሉ። በመንግስት የተደገፈ የስደተኞች ፕሮግራም ወይም GAR ወይም RPG። በመንግስት የተደገፈ የስደተኞች ፕሮግራም አማካኝነት ዳግም የሚሰፍሩ ግለሰቦች ከመንግስት የገንዘብ እርዳታ ይቀበላሉ። እንዲሁም በመንግስት ከሚደጎሙ ድርጅቶች አስቸኳይ የመኖሪያ ስፍራ ድጋፍ ያገኛሉ። ለስደተኞች የግል ገንዘብ ልገሳ ወይም ስፖንሰርሺፕ ፕሮግራም PSR ወይም PPPR። ግለሰቦች በግል ድርጅትና ቡድኖች የገንዘብ ልገሳና ድጋፍ ያገኛሉ። በዚህ ጊዜ የግል ገንዘብ ልገሳ ወይም ስፖንሰርሺፕ በስደተኞች ፕሮግራም አማካኝነት ዳግም የሚሰፍሩ ግለሰቦች ከዚህ ፕሮግራም የገንዘብ እርዳታና አስቸኳይ የመኖሪያ ወይም የሰፈራ ድጋፍ የሚያገኙት ከግል ለጋሾች ወይም ስፖንሰሮች ነው። ለጋሾች በዚህ የግል ገንዘብ ልገሳ ወይም ስፖንሰርሺፕ ፕሮግራም ስፖንሰር ለተደረጉ ስደተኞች የተወሰነ የገንዘብ መጠን እንዲያቀርቡ ህጋዊ ኃላፊነት አለባቸው። ለጋሾች ስደተኞችን ገንዘብ እንዲጠይቁ ወይም ስፖንሰር እንዲያደርጉ ቅድመ ክፍያ እንዲከፍሉ መጠየቅ አይፈቀድላቸውም። ስደተኞች ካናዳ ከገቡ በኋላ ብሩን እንደሚመልሱ ቃል ቢገቡ እንኳን ማለት ነው። ጥምር የእርዳታ ስፖንሰርሺፕ ፕሮግራም ወይም GAS ወይም PAC። በጥምር የእርዳታ ስፖንሰርሺፕ ወይም ልገሳ ፕሮግራም አማካኝነት ዳግም የሚሰፍሩ ግለሰቦች ከመንግስት የገንዘብ እርዳታ ይቀበላሉ። በመንግስት ከሚደጎሙ ድርጅቶች አስቸኳይ የመኖሪያ ወይም የሰፈራ ድጋፍ ያገኛሉ። በካናዳ ተጨማሪ ድጋፍ የሚሰጧቸው የግል ለጋሾች ወይም ስፖንሰሮች አሏቸው። የጥምር የእርዳታ ድጋፍ ፕሮግራም Blended Visa Office Referred BVOR ወይም RDBV። በዚህ ፕሮግራም ስር ድጋፍ የሚያገኙ ግለሰቦች ከመንግስትና ከግል ለጋሾች ወይም ስፖንሰሮች የገንዘብ ድጋፍ ያገኛሉ። አስቸኳይ የመኖሪያ ወይም ሰፈራ ድጋፍ ከግል ለጋሾች ወይም ስፖንሰሮች ይቀበላሉ። ከየትኛውም የካናዳ ዳግም ሰፈራ ፕሮግራም ቢሆን የሚያገኙት የገንዘብ ድጋፍ ውስን ነው። መጠኑ ብዙ ምክንያቶች ላይ መሰረት ያደረገ ሲሆን የቤተሰብ መጠን ወይም ብዛት፣ የቤተሰብ አባላት ዕድሜ፣ የምትኖሩበት ቦታና የቤተሰብ ፍላጎትን ያካትታል። ለጋሾቹም ሆኑ በመንግስት የሚደጎመው ድርጅት በጀት እንዲያደርጉ ያንንም እንዲተገብሩ ሊያግዙት ይችላሉ። በካናዳ ከለጋሾችም ሆነ በመንግስት ከሚደጎሙ ድርጅቶች የሚያገኙት አስቸኳይ የመኖሪያ ወይም የሰፈራ ድጋፍ የተወሰነ ነው። እነዚህ ድጋፎች የሚቀጥሉበት ጊዜ በሰፈራ ፕሮግራሙ ላይ መሰረት ያደረገ ሲሆን እንዳሉበት ሁኔታ ሊለወጥ ይችላል። በካናዳ የሚያገኙትን አስቸኳይ የመኖሪያ ወይም የሰፈራ ድጋፍ ይመልከቱ። በክረምት ወቅት ከሆነ የደረሱት የክረምት አልባሳት፣ ከደረሱበት ቦታ ወደ ማረፊያ ስፍራው የሚያደርስ የትራንስፖርት አገልግሎት፣ ጊዜያዊ ማረፊያ፣ ቋሚ መኖሪያ ቤትና የቤት ውስጥ ቁሳቁስ በመፈለግ ማገዝ፣ በካናዳ የተረጋጋ ኑሮ እንዲጀምሩ ለማገዝ ተጨማሪና ዘላቂ ድጋፍ የሚያገኙበትን መንገድ መጠቆም፣ በተመደቡበት ማረፊያ ስፍራ መሄድ አስፈላጊ ነው። በዛም የሰፈራ ፍላጎትን መሰረት ያደረገ ድጋፍ ያገኛሉ። ካልሆነ የገንዘብና የአስቸኳይ መኖሪያ ወይም የሰፈራ ድጋፍ መቆራረጥ ሊኖር ይችላል። መኖሪያውን ከተመደቡበት ውጪ ወደ ሌላ አካባቢ መቀየር ከፈለጉ በፍጥነት ለጋሾን ወይም በመንግስት ድጎማ የሚደረግለትን ድርጅት
ማሳወቅ አለበት። በመንግስት የተደገፈ የስደተኞች ፕሮግራም አማካኝነት ዳግም የሰፈሩ ከሆነ ከቦታ ቦታ ሲንቀሳቀሱ የገንዘብ ድጋፍ መዘግየት ሊኖር ይችላል። በአንጻሩ ኑሮን ያደረጉት በግል የገንዘብ ፕሮግራም ወይም በጥምር የእርዳታ ድጋፍ ፕሮግራም Blended Visa Office Referred BVOR ወይም RDBV ከሆነና ለጋሾቹ ከሚገኙበት አካባቢ የማይኖሩ ከሆነ የገንዘብና የመኖሪያ ወይም የሰፈር ድጋፍ ከለጋሾቹ ለማግኘት ብቁ ላይሆኑ ይችላሉ። መኖሪያውን ወደ ሌላ አካባቢ የሚቀይሩ ከሆነ ለመቀየር የሚወጣው ወጪ ሁሉ የራስዎ ኃላፊነት ነው የሚሆነው። ይህም የትራንስፖርትና ማረፊያን ይጨምራል። የሰፈራ ፕሮግራሙ ምንም ሆነ ምን በመንግስት ድጎማ ከሚደረግላቸው ድርጅቶች የረጅም ጊዜ የመኖሪያ ድጋፍ ሊያገኙ ይገባል። እነርሱም የመኖሪያ ወይም የሰፈራ ዙሪያ የሚገጥሙ ችግሮችን ለመፍታት፣ ሰዎችን ለመተዋወቅ፣ የተለያዩ ክህሎቶችን ለማዳበር፣ ስራ ለማግኘትና በብዙ ጉዳይ ሊያግዙ ይችላሉ። አስተውሱ በመንግስት ድጎማ የሚደረግላቸው ሰፈራ ላይ የሚሰሩ ድርጅቶች አዲስ መጪዎችን የመደገፍ ኃላፊነት አለባቸው። አገልግሎታቸውም በነጻ የሚሰጥ ነው። ካናዳ ከደረሱ በኋላ እነዚህን መረጃዎች ደግሞ መመልከት ጠቃሚ ነው። በካናዳ ኑሮን የተረጋጋ እንዲሆን የሚያግዙን ድጋፍ እንዲጠይቁና እንዲያገኙ ይበረታታሉ።